ሰላም ጤና ይስጥልኝ አይት ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አጠር ያለሽ ግጥም ይዤላችሁ መጥቻለሁ። አብራችሁ ትቆዩ ዘንድ ጋበዝኳችሁ። የግጥሜ ርዕስ ግን ለምን ይሰኛል። ተኝቼም ቁጭ ብዬ በቁሜ ይሳስብሽ፣ ለእኔ የሚሆን ቦታ ባይኖር በልብሽ፣ ወረተኛ ሆነሽ ለፍቅር ባትሞቺ፣ ባክሽን ላፍቅር አታፍቅሪ አንቺ። መለየት አቅቶኝ ቀን መሽቶ መንጋቱን፣ አንገቴ እንደፍቼ ስገፋ ጊዜያቱን፣ በሳቅ በጨዋታ ሰፈሩ ሲቦርቅ፣ ፍቅርሽ ፍቅሬ ሰብሮት ከእህል ውሃ ስርቅ። ሊያጽናናኝ የሚያስብ በአገር ቢሞላ ሰው፣ የፍቅርሽን ስቃይ ብቻዬን ልቅመሰው። የሚያስተሳስረን ያ ቀን እስኪመጣ፣ አንቺ ሰላም ሁኚ እኔ ሰላም ልጣ። እኔ አንቺን አፍቅሬ ብዙ እንዳልሆንኩ እኔ አንቺን አፍቅሬ ብዙ እንዳልሆንኩልሽ፣ የኔን ዓለም ትቼ ለአንቺ እንዳልኖርኩልሽ። እኔን ትተሽ ሌላ ታፈቅሪያለሽ፣ እኔን ረስተሽ እንዴት ትኖሪያለሽ? የእውነቴን ፍቅር እንዴት ትገፊያለሽ? የኔን ልብ ረግጠሽ እንዴት ትሮጫለሽ? አእምሮ ግን አለሽ የጌታ ፍጡር ነሽ፣ ንገሪን በሞቴ የጌታ ፍጡር ነሽ። ሁሉም ተፈጸመ ሁሉም አበቃለት፣ ፍቅርሽን እውነቴ ነው ብሎ ያወራለት። ያልሽውን ለመሆን አይሆኑ ስሆን፣ የህልምሽን ሆኜ ላገኘሽ ስባክን፣ መልክሽ ተሰወረ አጣሁሽ አጣሽ። እና ጎዳናችን ላይ ገጥም ጠመመ፣ ፍቅራችን ገረጣ ተስፋችን ታመመ። ህልምሽ ህልሜ ራቀ ሐቁ ተከነፈ፣ ፈቅደን ተጠፋፋን እድሜያችን ባከነ። እንደዚያ ከልቤ አፍቅርሽ ከነበረ፣ እንኳን ሰው ቀርቶ ልብሽ ያውቀው ነበረ። ያንቺን ተራ ፍቅር ያንቺን ተራ ምላሽ፣ ውሰጁ ይቅርብኝ በሄድሽበት ይድላሽ። ያ መውደዴ ማፍቀሬ ሌላ ሰው ከተካ፣ አሁን ነው የገባኝ ፍቅርም ያልቃለካ። እንዲህ አስጨክኖ ሌላ ያስፈቀረሽ፣ የኔን ልብ አስክዶ ሌላ ቤት ያስገባሽ፣ ሌላ አፍቅሪ ብሎ ኃጢአት የከተተሽ፣ ሐሰት መንገድ ሄዶ እውነትን ያስከደሽ። በጣም ትገርሚያለሽ ስህተት ነው መንገድሽ። እናማ ጎዳናችን ላይ ገጥም ጠመመ፣ ፍቅራችን ገረጣ ተስፋችን ታመመ። ፈቅደን ተጠፋፋን እድሜያችን ባከነ፣ ህልምሽ ህልሜ ራቀ ሐቁ ተከፈነ ይላል። ለዛሬ ይዤላችሁ የመጣሁት ግጥም ይህን ይመስላል። ጓደኞቼ እንደምወደዳችሁ ተስፋ አደርጋለሁ። ቤተሰብ ያልሆናችሁ ልጆች ሰብስክራይብ የምትለዋን በመጫን ቤተሰብ ይሁኑ ማለት ነው። ከተመቻችሁ ላይክ፣ ሼር በማድረግ አበረታቱኝ። በድጋሚ እስከምንገናኝ ድረስ ባይ ባይ፣ ቸር ሰንብቱ በያላችሁበት ማለት ነው። ባይ ባይ።